ለዌብሳይት ዲዛይን ኮምፖዚሽን እና ሌአውት ፒንትረስትን ለኢንስፓይሬሽን መጠቀም ከሆነ ሌሎች 3 ተጨማሪ ዌብሳይቶችን ላሳያለሁ። አንደኛ siteinspire.com ይድረገጽ ከ8000 በላይ የሆኑ የዌብሳይት ዲዛይኖችን የምታገኙበት ሲሆን ኢንስፓይሬሽን ለማግኘት ሰፋ ያለ አማራጭ አለው። ሁለት awards 3W ያለው ማለት ነው። እዚህ ድረገጽ ላይ ዓለም ላይ ጥሩ የሚባሉ የዌብሳይት ዲዛይነሮች ስራቸውን የምታገኙበትና የምታዩበት ሲሆን ከዚህም በተጨማሪ ከቤዚክስ እስከ አድቫንስ ሌቭል የሆነ የዌብሳይት ዲዛይን ኮርሶችንም ታገኙበታላችሁ። 3 godly.website ይድረገጽ ከብዛት ይልቅ ጥራት ላይ ያተኮረ ሲሆን በዚህም ምክንያት አሁን ላይ ከ2000 የማይበልጡ የዌብሳይት ዲዛይኖችን ብቻ የምታገኙበት ነው። ዌብሳይት ዲዛይን የሚያደርግ ወይም ደግሞ የሚሰራ ጓደኛ ካላችሁ ይሄን ቪዲዮ ሼር ልታደርጉላችሁ ትችላላችሁ። ለተጨማሪ እንደነዚህ አይነት ቪዲዮዎች የፕላስ ምልክቱን ማጥፋት ትችላላችሁ።